تمركاتوچ اندمن والاچو كامارا ميديا كوربوريشن يساتو سبورت زغبا اندمكتلو ودنا انت يدرسالو بكرميان بيتكين ايتوبيا بريمير ليج ناسقدمالو بيتكين ايتوبيا بريمير ليج 19ኛ ሳምንት መራግብር ዛሬ በሚደረጉ ሁለት ጨዋታዎች ይጀምራል 9 ሰዓት ላይ ሐዋሳ ከተማ ወልቅጤ ከተማን ይገጥማል በደረጃ ሰንጠረዡ ሐዋሳ ከተማ በ28 ነጥብ አራተኛ ተጋጣሚ ወልቅጤ ደግሞ በ21 ነጥብ 13ኛ ደረጃ ላይ ተቀምጧል ሐዋሳ ከተማ በፕሪሚየር ሊጉ ባደረጋቸው ያለፉት 5 ተከታታይ የሊግ ጨዋታዎች ሁለት ጊዜ ሲያሸንፍ 3 ጊዜ ደግሞ አቻ ወጥቷል ወልቅጤ ከተማ ደግሞ ባለፉት 5 ተከታታይ የሊግ ጨዋታዎች ማሸነፍ የቻለው 1 ጊዜ ብቻ ሲሆን 3 ጊዜ ተሸንፎ 1 ጊዜ ደግሞ አቻ ወጥቷል ሁለቱ ክለቦች በመጀመሪያ ዙር በሊጉ ባደረጉት ጨዋታ ሐዋሳ ከተማ 4 ለ3 ማሸነፉ ይታወቃል በሌላ ዛሬ መርሃግብር ሲዳማ ቡና ከኢትዮጵያ ቡና ከምሽቱ 12 ሰዓት ላይ ጨዋታቸውን ያደርጋሉ ሲዳማ ቡና በ20 ነጥብ 14ኛ ደረጃ ይዞ ወራጅ ቀጠና ላይ ሆኖ ሲጫወት ተጋጣሚው ኢትዮጵያ ቡና በ25 ነጥብ 5ኛ ደረጃ ላይ ይገኛል ሲዳማ ቡና በፕሪሚየር ሊጉ ባደረጋቸው ያለፉት 5 ተከታታይ ጨዋታዎች 2 ጊዜ አሸንፎ በተመሳሳይ 2 ጊዜ ደግሞ ሽንፈት ገጥሞታል 1 ጊዜ ደግሞ ነጥብ ተጋርቷል ኢትዮጵያ ቡና ካለፉት 5 የሊግ ጨዋታዎች ያሸነፈው 1 ጊዜ ብቻ ነው 4 ጊዜ ደግሞ አቻ ወጥቷል ክለቦቹ በመጀመሪያ ዙር የሊጉ መርሃግብር ባደረጉት ጨዋታ ኢትዮጵያ ቡና 1 ለ0 ማሸነፉ የሚታወስ ነው በደርባ ሜድሮክ ሲሚንቶ ቮሊቦል ፕሪሚየር ሊግ የሚሳተፈው የባህር ዳር ከተማ የቮሊቦል ክለብ በውድድር አመቱ ላስመዘገበው ጥሩ ውጤት የስብስቡ ጥራትና ከቦርዱ የሚደረግለት ድጋፍ ከፍተኛ አስተዋጽኦ መወጣቱ ተገልጿል ቀሪ ጨዋታዎችን ሳይጨምር 15 ነጥብ የሰበሰበው ክለቡ የውድድር አመቱ ሲጠናቀቅ እስከ 3ኛ ያለውን ደረጃ ዞ ለማጠናቀቅ እቅድ እንዳላቸው ተናግሯል ኃይሉ አዳነ በ2015 የውድድር አመት የወንዶች የቮሊቦል ፕሪሚየር ሊግ 7 ክለቦች እየተሳተፉ ይገኛሉ። የውድድሩ የመጀመሪያ ዙር በባሌና ወላይታ ሶዶ ከተሞች ተከናውኗል። ሁለተኛው ዙር ሲጀመር ደግሞ በባህር ዳር ከተማ አስተናጋጅነት ሆኗል። ከሰባቱ የፕሪሚየር ሊግ ተሳታፊ ክለቦች መካከል አንዱ የሆነው የባህር ዳር ከተማ የቮሊቦል ክለብ ዘንድሮ ካለፉት ጊዜያት የተሻለ ውጤት ያስመዘገበበት የውድድር አመት ሆኗል። በሶስቱ የውድድር ከተሞች ካከናወናቸው 9 ጨዋታዎች መካከል በስድስቱ ድል የቀናው ክለቡ አራተኛ ደረጃ ላይ ተቀምጧል። ካለፉት የውድድር አመት ጋር ሲነጻጸር ክለቡ ዘንድሮ ላስመዘገበው ጥሩ ውጤት በርካታ ምክንያቶች ይነሳሉ። አንደኛ ዘንድሮ የተጫዋች ጥራት አለ። ያው የስኳዱ ቢያንስም የልጆቹ የተጫዋች ጥራታቸው ጥሩ ስለሆነና የማሸነፍ ስሜታቸው ተነሳሽነታቸው ጥሩ ስለሆነ ከቦርዱም የተደረገልን ድጋፍ ጥሩ ስለነበር ያ ይመስለኛል ውጤታችን ተሻለ እንዲሆን ያደረገው። አምና ያው ስኳዳችን ትልቅ ነው ብዙ ተጫዋች ነበር። ያው አንዳንዴ ስብስብ ስኖር ውጤት ላይመጣም ይችላል ያስቸግራል። ግን እንደዚህ አይነት ትንሽ አሁን እዛን የነበረው ያን ያህል የከፋ ችግር የለውም ግን ያው ነጥብ አንዳንዴ ይምቢሏል። ያው ኳስ ስለሆነ ኳሱ አንዳንዴ ያስቸግራል አንዳንዴ ስትፈልግ አይመጣም ሳትፈልግ ይመጣል እንደዛ አይነት ጉጉት ነበርና ያው የዘንድሮ ብቻ የተሻለ ነው ብዬ ነው መገመት። ቲሙ በርዳሪ መጀመሪያ 1 ነጥብ ነው አምና የጨረሰው ዘንድሮ ደግሞ 10 ምናምን ነጥብ አለ። ስለዚህ በጣም ልዩነት አለ ማለት ነው። ቲሙ ደግሞ ብዙ ከዚህ እንደዚህ የሚቀጥል ከሆነ ቲሙ በጣም ጥሩ ነው የሚሆነው። ባለፉት ጥቂት አመት በቮሊቦል ፕሪሚየር ሊጉ ከሚሳተፉ ክለቦች መካከል እንደ ባህር ዳር ከተማ በበጀት ችግር የተፈተነ ክለብ የለም። ይህን ችግር ለመቅረፍ አሁን ክለቡ በባህር ዳር ከተማ ስፖርት ክለብ ውስጥ ተካቷል። በስፖርት ክለብ ውስጥ ከተቀፈ በኋላ ያለፉት ጊዜያት ፈታኝ ችግሮች ከሞላ ጎደል ተቀርፈዋል። ስፖርተኛ የሚያስፈልገውን ነገር ሁሉ እንዲያገኙ አድርጓል። በስነ ልቦናም ከሌሎች ጋር ተፎካካሪ እንደሆነ አድርጎናል። በክለቡ መታቀፋችን ትልቅ አስተዋጽኦ አለው። ያ ነው የበለጠ ለውጤት መሆን የበለጠ ያነሳሳን ያለው። የባህር ዳር ከተማ የቮሊቦል ክለብ ከሌሎች ጋር ሲነጻጸር አሁንም የስብስብ ጥራት ችግር አለበት። ከሌሎች ክለቦችም ያነሰ ስፖርተኛ ይዟል። ይህ ቢሆንም ግን ክለቡ ጠንካራ ተፎካካሪ ከመሆን አላገደውም። የውድድር አመቱ ሲጠናቀቅም አሁን ካለበት የተሻለ ደረጃ ይዞ እንዲያጠናቀቅ የማድረግ እቅድ እንዳለም ተገልጿል። በዚህ አመት እንግዲህ ከመጨረሻ ነው ወደ ተፎካካሪነት በዚህ አመት የመጣ ነው። ከቻልን ከአንድ እስከ ሶስት ለመውጣት ነው አስበን እየሰራን ያለ ነው። የኛውን አንደኛ ሁለተኛ ለመውጣትን ያለው ነጥብ ልዩነት በርቀ አሁንም ያለው እስከ 2 3 ባለው ደረጃ አንወጣለን ብለን ነው የምንገምት። ዋንጫ እንኳን ባንበላ እስከ 2 ባለው እንፎካከራለን። ዘንድሮ የእግዚአብሔር ፈቃዱ ከሆነ ሶስተኛው አራተኛው ሆነን እንጨርሳለን። የእግዚአብሔር ፈቃዱ ከሆነ ማለት ነው። ለምን ሶስተኛ ማሆን ማለት በጣም ከባድ ነው። የባህር ዳር ከተማ ስፖርት ክለብ ስራ አስኪያጅ አቶ ልዑል ፈቃደ ክለቡ ካለፉት ጊዜያት የተሻለ ውጤት ለማስመዝገቡ በቦርዱ በኩል የተወሰኑ ውሳኔዎችን አድንቀው ቀጣይም ክለቡ ካሁን የተሻለ ውጤት የሚያመጣበትን መንገድ እንፈጥራለን ብለዋል።
በአፍሪካ መድረክ በተደጋጋሚ የሚሳተፈው የመዳዋለው ዩኒቨርሲቲ ቮሊቦል ክለብ ዘንድሮ ካለፉት አመታት የተሻለ ውጤት ለማስመዝገብ ጥረት እንደሚያደርጉ የቡድኑ አባላት ተናገሩ። ክለቡ ከተቋቋመ አጭር ጊዜ ቢሆንም ከሌሎች ሀገራት ገንቢ ልምድ በማግኘታቸው አባላቱ የተሻለ ውጤት ለማስመዝገብ መዘጋጀታቸው ተገልጿል። ስለሽቶ ሾመ የ2015 ዓመተ ምህረት የደርባ ሜድሮክስ ሚንቶ የወንዶች ቮሊቦል ፕሪሚየር ሊግ የሁለተኛው ዙር የመጀመሪያ ውድድር በባህር ዳር ከተማ ተደርጎ ሰሞኑን ተጠናቋል። በፕሪሚየር ሊጉ ተሳታፊ የሆነው የመዳውላቡ ዩኒቨርሲቲ ቮሊቦል ክለብም በደረጃ ሰንጠረዡ አናት ላይ ሆኖ አጠናቋል። ክለቡ በ2008 ዓመተ ምህረት የተመሰረተ ሲሆን ከዚህ ጊዜ ጀምሮም በፕሪሚየር ሊጉ እየተሳተፈ ነው። በ2013 ዓመተ ምህረት የቮሊቦል ፕሪሚየር ሊጉን ዋንጫም ለመጀመሪያ ጊዜ አሳክቷል። ዘንድሮም ሻምፒዮን ለ ሁን ከፍተኛ ፍክክር ያደረገ ይገኛል። ባሳለፍነው አመት ለመጀመሪያ ጊዜ የተዘጋጀውን ያሸናፊዎች አሸናፊ ዋንጫ ወስዷል። ከ2011 ዓመተ ምህረት ጀምሮ ደግሞ በተከታታይ በመስራቅና መካከለኛው እንዲሁም በአፍሪካ ቮሊቦል ክለቦች ውድድር እየተሳተፈ ነው። ብዙዎቹ የሰሜን አፍሪካና የምዕራብ አፍሪካ ሀገራት በቮሊቦል ስፖርት ያደጉ ናቸው። የመዳውላቡ ዩኒቨርሲቲ ቮሊቦል ክለብ በአፍሪካ መድረክ ተሳትፏቸው ከነዚህ ሀገራት ክለቦች ልምድ ያገኙ መሆናቸውን አሰልጣኙ ና ተጫዋቾቹ ነግረውናል። የሚገርም የተሻሻሉ ችሎታ አይነ ነገሮች አዳብረን እዚህም ከነሱ የወሰነው ልምዱን አምተን እዚህ እየሰራን ነው። አሁን አንዳንድ ባኮርት የሚባሉ ጫውቶች አሉ፣ ፈጣን ጫውቶችን ሰርቪስ እንደዛ አይነ ነገር ከነሱ የቀሰምናቸው ልምዶች ናቸው እዚህ እያሳየን ያለ ነው። ወጣታችን ራሱ ለማሳከለ የሚችላቸው ነገሮች አሉ። ያም እዛ ያለው ተካኛ በብዙ ነገሮች ያለ ናቸው። ከዛ ያገኘነው ነገር እዚህ አፕላይ ሙሉ በሙሉ ለማድረግ ባንችልም ያው ብዙ ነገር የጠቀመን ነገር አለ። እኛ ጋር ፋሲሊቲ አይሟላም ከችግርም አንጻር። ሆኖም ያ ነገር ደግሞ ሙሉ ለሙሉ ባይሳካም የተወሰነውን እያየን እየቀረፍነነን አሁን እኛ ከዛ ያገኘነው ተሞክሮ አለ። ብዙ ነገሮች ለውጣልን አሁን ከበፊት ከአመት አመት እኛ እያሻሻልን በውጤትም በአፍሪካ መድረክ ላይ የሰሜን አፍሪካ ሀገራት ቱኒዚያ፣ ሞሮኮና ግብጽ፣ ከምዕራብ አፍሪካ ደግሞ ናይጄሪያና ካሜሩን እንዲሁም ከምስራቅ አፍሪካ ኬንያ በቮሊቦል ስፖርት የአፍሪካ ቁንጮ ሀገራት ናቸው። የሀገራችን የቮሊቦል ስፖርት ደረጃም ከነዚህ ሀገራት ሊግ ጋር ሲነጻጸር ብዙ ይቀራል ተብሏል። ከኛ ጋርማ ሲነጻጸር የነሱ በጣም አድጎ ሄዷል። እዛ ሲነሄድ እዛ ተጫውተን እዚህ ስንመጣ በዛ ሞራል ነው የምናጣው። በጣም ሞራል ናጣለ ማለት እዛ ጋ በሁሉም ነገር በፋይናንሻል ለስፖርታዊ ለስፖርት ያለው በነሱ ውስጥ ያለው ተነሳሽነት ብዙ ነገራቸው በጣም ያደገ ነው። እኛ ሀገር በቀን አንድ ጨዋታ ነው በቶርናመንት እዛ በቀን 3 ጌም ተጫውተን አይተናል። አሁን ያለም ዴለም እኛ ሀገር ውስጥ ቮሊቦሉን ለማሳደግም የስልጠና መንገዱን ማስተካከልና ለስፖርቱ ያለውን አሉታዊ አመለካከት መቀየር ከተቻለ ለውጥ ማምጣት የሚቻልባቸው ብዙ ምልክቶች በሀገራችን እንዳሉ ተገልጿል። ከኛ አልፎ በወጣት ላይ መሰራት አለበት። ወደ ውስጥ ተወርዶ እንደሱ አይነት ተጫዋቾችን ለመፍጠር ያልተበረዘ ወጣት በምን ውስጥ ያልገባ መቀበል የሚችል ወጣትን ወደዚህ ማንነት ወደዚህ ጫወታ ወደዚህ ቮሊቦል ማስጠጋት አለባቸው። መጀመሪያ ግን ከምንም በላይ ትሬኒንግ የምታደርግባቸው ቦታዎችና ላንት እዚህ ውስጥ እዚህ አገር ውስጥ ላለው ተጫዋች የሚሰጣውና እዛ ያለው ተጫዋች የሚሰጣው እንትኖች ራሱ በጣም ልዩነት አለ። ያ ስፖርተኛ ስለ ደሞዝ ሊያስብ አይገባም፣ ስለ ምግብ ሊያስብ አይገባም፣ ስለ ትጥቅ ሊያስብ አይገባም። ፋሲሊቲውን ካሟላህለት ፍሪ ሆኖ መጫወት ይችላል። ግን እኛ አካባቢ የምታየው ደሞዝ ራሱ በወቅቱ አይከፈልም። አንዳንድ ክለቦች ላይ ይሄንን ሰማለሁ። እኛ ጋር ችግር የለም። ዳውላቡ ዩኒቨርሲቲ ቮሊቦል ክለብ ዘንድሮ በአፍሪካ ቮሊቦል ክለቦች ለመሳተፍ ዝግጅት እያደረገ ይገኛል። ተጫዋቾቹም ከባለፈው ዓመታት የተሻለ ውጤት ለማስመዝገብ እየሰሩ እንደሆነ ነግረውናል። አምና ከነበረው ተጫዋች የአሁኑ ተጫዋች በጣም የተጠናከረ የተደራጀ ነው። ስለዚህ የሚገርም ውጤት እናመጣለን፣ የተሻለ ነገር አስመዝግበን እናመጣለን የሚል እምነት አለን። ከአምና የተሻለ ውጤት ለማምጣት ያ ምን ሰራቸው ነገሮች አሉ። አሁን ከዚህ እንደሄድን ያው ረፍት የለም እንደሄድን ነው የምንጀምረው። ስለዚህ ያው ጥሩ ነገር እንጠብቃለን፣ ጥሩ ነገር ይመጣል ብዬ አስባለሁ። ክለቡ በያዝነው ወር መጨረሻ አካባቢ በቱኒዚያ በሚደረገው የአፍሪካ ቮሊቦል ክለቦች ውድድር ላይ ለመሳተፍ ወደ ቦታው የሚያቀና ይሆናል።